አልማስ ሳይባላል ለቤተሰቤ ሶስተኛ ልጅ ነኝ ሴት ልጅ ብቻኛም ሴት ልጅ ነኝ ሶስት ወንድም አለኝ እና ቤተሰቦቼ ፋዘር መንግስት ሰራተኛ ነው ማዘር የቤት እመቤት ነች ተናደጌ ያው ማዘር ቤት ውስጥ እንጀራ ምናምን በመሸጥ ነገ የተሻለ ነገር ይፈጠራል በሚል በጣም ብዙ ሞራል የሚነኩ ነገሮችን አሳልፋለሁ ትምህርት ደረጃዬ የመጀመሪያ ዲግሪ ነው ያለኝ በአካውንቲንግ በኢኮኖሚክስ የተመረኩት 2013 መጨረሻዎቹ አካባቢ ነው እንደሚታወቀው በኢትዮጵያ ላይ ያለው የስራ ማለት ተማሪው ተመርቆ ወደ ስራ ለመግባት ብዙ የመንግስትን ስራ ነው አብዛኞቻችን የምንጠብቀው እና እሱን ከመጠበቅ ይልቅ ለምን ተደራጅቼ ማለት እዚህ ተማማቾች አንዳንድ መረጃ ከሰው መጠየቅ ጀመርኩኝ ከዛ በኋላ ያው መረጃውን ካገኘው በኋላ ሄድኩኝ አባል መሆን ይችላል አልችልም ብዬ ጠየቅኩኝ በማመልከቻ ምናምን አስገብቼ አባልነቴን ከተቀበሉኝ በኋላ ነው ብድሩ ነው የተመቻቸልኝ እሱም 2014 ነው ብድሩ ነው የወሰድኩት ያው 50 ሺህ ብር ነው ለአንድ አመት ነው እንትኑ የሚቆያ አሁን የምሰራው ሻይ ቡና ነው አው ሻይ ቡና የመረጥኩበት ምክንያት አንደኛ ኢኮኖሚን ባላንስ አድርጌ ነው እና ደግሞ እዚያ አሁን የምሰራበት አካባቢ እንደምታዩት ከሆነ ብዙም ያን ያህል ሻይ ቡና የለም እና ብዙ ቢሮዎች አሉ እና እነሱ ተጠቃሚነት እንዲያገኙ እኔም ደግሞ ስራዬን ሰርቼ እንድለወጥ ነው የወሩ የሰራሁትን ካልኩሌሽን ካረኩ በኋላ በወር 4400 ነው ተማማቶችን የተበደርኩትን ብድር ደግሞ በአዋሽ ባንክ ነው የምከፍለው በአዋሽ ባንክ ጄ ከፍዬ ስሊፕ አለ የሚሰጥ ወረቀት እሱን ኮፒ አድርጌ እነሱ ጋር አደርሳለሁ ማለት ነው በዛ መልኩ ነው የምከፍለው ከውጭ ቀሪ ቢያንስ እስከ 8-7000 ብር አገኛለሁ ቤት ኪራይ ምናምን ተቀንሶ ሰራተኛ አንዳንድ የሚያግዙ ነገሮች የዘበኛ አለ ይህን ስራ ከጀመርኩ በኋላ ፍሪጅ ገዝቻለሁ ይሄ አንድ ለውጥ ነው ቤተሰብ አንዳንዴ ነው የማግዘው ምናልባት አስቤዛ ራሱ ሊሆን ይችላል አንዳንዴ እሱ ለእኔ በጣም ትልቅ ትርጉም አለው ሬድ ብድሩን ከጨረስኩ የራሴ ነገር በራሴ ትንቀሳቀስ ደግሞ ያኛው ለብድር የምትከፍለው ወጪ ለራሴ የሆነ ነገር ነው የሚሸፍንበት ማለት ነው ያን ነው የማስበው እኔ አሁን የወደፊት እቅዴ ሆቴል መክፈት ነው እቅዴ እግዚአብሔር ፍቃድ እንግዲህ ብድሩን ከፍ ብታደርጉት ደስ ይለናል ምክንያቱም የተሻለ ስራ የምንሰራ ኢኮኖሚያችን ከፍ ሲል አሪፍ ሞቅ አድርገን ጀምረን እዛ የተሻለ ስራ ሰርተን ያው እኛም ተለውጠን የእናንተን ድርጅቱን ማስጠራት እሱ ነው እንግዲህ በጣም ሊመሰገን ይገባዋል ምክንያቱም ማሰባቸው በራሱ ሴቶችን እናቶችን ለመደገፍ ወጣቱ ሴቶችን ለመደገፍ ሌሎቹ ሴቶችን ወክዬ ለእኔ በጣም ማመስገን ነው የምፈልገው ብዙ ከስራ አጥነት የራሴን ስራ ማለት ባያግዘኝ ኖሮ ሀሳብ ሊኖረኝ ይችላል ግን የተሻለ ደግሞ ማህበሩ ብድር መውሰዴ በጣም አግዞኛል እና ሴቶችን ወክዬ ማመስገን እፈልጋለሁ።